يسوس جيتانا سلس ألوت إخبارنا حسب نكافلنا كزابرن من صليهنا እንግዲህ ሁላችንም እንደምናቀው ጸሎት ከእግዚአብሔር ጋር የምንገናኝበት መንገዳችን ነው የራሳችንን ፍቃድ ብቻ ሳይሆን የእግዚአብሔርን ፍቃድም የምናቀበት መንገድ ነው አምጣምጣ ስጠኝ ስጠኝ አድርግልኝ አድርግልኝ ብቻ ሳይሆን እግዚአብሔር ከኔ ምን ይፈልጋል ምን እንደሆነለት ነው የሚፈልገው የሚለውንም ሐሳብ የምናውቀበት መሳሪያችን ነው ስለ ጸሎት መጽሐፍ ቅዱሳችን ላይ ብዙ ነገሮች ተብሏል ብዙ የእግዚአብሔር ሰዎችም ብሏል ዛሬ ሁለት ነጥብ እናነሳና እናያለን ጸሎት ከናመልጥበት መንገዳችን ነው ጸሎት ከክፉ ምናመልጥበት መንገዳችን ነው መጽሐፍ ቅዱስ ሲናገር ይሄ ችግረኛ ጮኸ እግዚአብሔርም ሰማው ከመከራ ሁሉ አዳነው ብሎ መዝሙረ ዳዊት ምዕራፍ 34 ከቁጥር 6 ጀምሮ ይነግረናል ሰው በመቹ ጊዜ ብቻ መጸለይ የለበትም በተስተካከለ በባማረ ደስ በሚል ሁኔታ ብቻ መጸለይ የለበትም ባልተመቸም ሁኔታ መጸለይ ያለበት እና የእግዚአብሔር ሰዎች ከዘፍጥረት ጀምሮ سنመለከት በተለያየ ቻሌንጅ ውስጥ ሆነው ይጸልዩ ነበር ኖህ በነበረ ዘመን አብርሃም በነበረ ዘመን ኢየሱስ ራሱ በነበረ ዘመን ኢየሱስ ራሱ ጭንቅ ውስጥ ሆኖ ይጸልይ ነበር ለምሳሌ ቀራኒው ላይ ጌታ ኢየሱስ ሲጸልይ አንድ ነገር ተናግሯል አረ ሉቃስ ወንጌል ላይ አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው ብሎ ጸልዩዋል ጸሎት ከክፉ የምናመልጥበት መሳሪያችን ነው ክፉ በተለያየ አጋጣሚ በህይወታችን ላይ ሊያጋጥም ይችላል የመከራ ቀን አይመጣብኝም የችግር ቀን አይመጣብኝም ብለን ልናስብ አይገባንም የችግር ቀን ድሮም ነበር ዘንድሮም ነበር ወደፊትም ይኖራል ስለዚህ በዚህ ሁሉ ሁኔታ ውስጥ ወደ ቸገረንና ግራ ወደ አጋባን ነገር መሮጥ ሳይሆን ያለብን ወደ ተጨነቅንበት ጉዳይ በእግዚአብሔር ዘንድ መጸለይ ያለበት ሰው ከክፉ የሚያመልጥበት መሳሪያው ጸሎት ይባላል አላችሁ ወይ ከክፉ የሚያመልጥበት ከችግር የሚያመልጥበት ከመከራ የሚያመልጥበት መሳሪያው ለአማኝ ጸሎት ይባላል መከራ ሲያጋጥማችሁ ወደ አጋጠማችሁ ጉዳይ መሮጥ አይደለም ወደ ቸገራችሁ ጉዳይ ግራ ወደ አጋባችሁ ጉዳይ መሄድ አይደለም መከራ ሲያጋጥማችሁ አውጣኝ ከችግሬ አንጻኝ እንደዚህ አይነት ሁኔታ ውስጥ ነው ያለሁት ብላችሁ ስትጸልዩ እግዚአብሔር አምላክ ይመጣና አረ ኢየሱስ ያድናል እግዚአብሔር አምላክ ይመጣና ከገባችሁበት ከማንኛውም መከራ ውስጥ ያወጣችኋል ከገባችሁበት ከማንኛውም ችግር ውስጥ ያወጣችኋል ዛሬ የምስራች አለኝ አንድ ሰው ከገባበት ማንኛውም ነገር ውስጥ በጸሎት አማካኝነት ሲወጣ ያለው በጸሎት አማካኝነት ሲወጣ ያለው ከመከራ ከችግር ምን ነውጣበት ስለዚህ ስትጸልዩ ደስ ያላችሁ ቀን ብቻ እንዳትጸልዩ ደስ ግራ ሲገባችሁ ችግረኛው ሚጮህ ችግርም ሲያጋጥመው ጊዜ ነው ና አውጣኝ እግዚአብሔር ሆይ ብላችሁ መጸለይ በእግዚአብሔር ፊት አለባችሁ አለበለዚያ ካላችሁበት ነገር በማስተንበይ ብቻ አትውጡ ሰምታችኋል የጸጋ አገልግሎት ብቻ በመካፈል አትውጡ እኔ ደካማ ነኝ ይሄ ጉዳይ አጋጥሞኛል እግዚአብሔር ሆይ ባጋጠመኝ ጉዳይ ላይ ጣልቃ ግባልኝ እንድታወጣኝ ፈልጋለሁ ብላችሁ መጸለይ ስትጀምሩ አሁን ብዙ ሰው የሚሸዋወደው መጸለይ አይጀምርም ባጋጠመው ጉዳይ አይጀምርም ማጸለይ ነው የሚጀምረው ማጸለይ ነገርህን ይፈታዋል መጸለይ አንተን ይፈታል ሰው አለው እዚህ ቤት ማጸለይ የሆነ ጉዳይን መፍት ሊያመጣ ይችላል መጸለይ ግን ከጉዳዩ ነው የሚያወጣ ነቅሎ አረ ኢየሱስ ያድናል ዛሬ ማታ አንድ ሰው ይታየኛል ከገባበት ከማንኛውም ጉዳይ መጸለይ ሲጀምር እግዚአብሔር ሲያወጣው ያለው እግዚአብሔር ሲያወጣው ያለው እግዚአብሔር መፍትሄን በህይወቱ ላይ ሲያደርጋለው ያወጣል ይሄ ችግረኛ ጮህ እግዚአብሔርም ሰማው ከመከራ ሁሉ አዳነው ምን ማድረግ ሲጀምር መጸለይ ሲጀምር መጮህ ሲጀምር መከራ አጋጥሟቸዋል ችግር ውስጥ ነው ያላችሁ ስቃይ ውስጥ ነው ያላችሁ ጸልዩ ምን ይያላችሁ አውጣኝ አረ ኢየሱስ ጌታ ነው አንድ ጊዜ እንቁራሪቶች ውሃ ውስጥ ይጨፍራሉ እና እንቁራሪቶች ውሃ ውስጥ ይጨፍራሉ ይደንሳሉ ምናምን ነገር በቃ ኢንጆይ ያደረጉ ነው ውሃ ውስጥ እና ከመካከላቸው አንዲት እንቁራሪት ጥግ ይዛ ጸጥ ብላ ቁጭ ብላ ከነሱ ተለይታለች እና እንቁራሪቶች ግራ ገባቸውና አጠገባው ሄደው ምን ይያልሽ ነው ለምን ከኛ ጋር ጨፍሪም እኛ እየጮህን ነው ውሃ ውስጥ ኢንጆይ ያደረግን ነው ሲሏት በግሩፕ ሆኖ ሲጠይቋት አውጣኝ ይያልኩኝ ነው ምን ይያልኩኝ አውጣኝ ይያልኩኝ ነው አውጣኝ አውጣኝ ይያልኩ ነው እናንተ እየጨፈራችሁ ነው እኔ ግን ጥገን ይዤ አውጣኝ ይያልኩ ነው ከምንድነው የሚያወጣሽ አሏት እዛ ጋር እሳት ይታያቸዋል አለቻቸው አው በቃ ከሱ አውጣኝ ይያልኩኝ ነው ብላ መለሰችላቸው እና እንቁራሪቶች እቺ በቃ የኛ ጓደኛ ዛሬ አልተመቻተም ይያላገጠችብን ነው ብለው ወደ ጨፈራቸው ወደ ሞቅ ሞቅ ወዳለው መዝናናታቸው ሄዱ ቀጠሉ እና ይገርማቸዋል አውጣኝ አውጣኝ ይያለች እየጸለየች ነው እሷ ለካ ከሩቁ ያየችው እሳት መንደዱ ቀጠለ
መንደዱ ሲቀጥል በአፈር ቢሉ ተሳቶ አልጠፋል በቅጠል ቢሉ ተሳቶ አልጠፋል ውሃ አጠገባች ያለውን ቢሞክሩ አልጠፋል ያላቸው አማራጭ እነሱ ሲጀነሱ ሲጨፍሩ የነበረበት ኩሬ ጋ የቀረውን ውሃ ለመውሰድ በመጡ እና አቺኛው አውጣኝ አውጣኝ የምትለው እንቁራሪት ወጣች ሚገርማችሁ ይደንሱ የነበሩ እንቁራሪት ከነ ውሃ ተዝቀው እሳት ውስጥ ተቃጠሉ ውሃውን ለማጥፊያነት ሲጠቀሙ አንድ ነገር አለች አውጣኝ ያለ ወጣ ያላለም ተቀጣ አለች ከኔ ጋር ናችሁ አውጣኝ ያለም ወጣ ያላለም ተቀጣ በዚህ ዘመን መጸለይ ያለብን ከገባንበት ነገር ውስጥ እግዚአብሔር እንዲያወጣን ሀገር የገባብን ያጋጠመን ችግራል እንደ ፖለቲካ ያጋጠመን ችግራል እንደ ኢኮኖሚ ያጋጠመን ችግራል እና ምንድነው ማድረግ ያለብህ እግዚአብሔር ሆይ እኔን ከገባውበት ነገር ሀገሬ ከገባችበት መከራ ሀገሬ አታካሳ ፓራባያ ወደ እግዚአብሔር አውጣን ይያለን እንጮሃለን አሃ ወደ እግዚአብሔር እንጸልያለን እግዚአብሔር መጥቶ ከገባንበት ነገር ያወጣናል አንድ ሰው ዛሬ ማታ ይታየኛል እግዚአብሔር አምላክ ከደከመበት ከወደቀበት ግራ ከተጋባበት ዘመኑ ላይ ከመጣበት ነገር የሚያወጣው ሰው አለ አሜን ይበል እነኖ ባጋጠማቸው መከራ ከእግዚአብሔር ጋር ህብረት በማድረግ ወጡ እና አብርሃም ባጋጠማ ሰዶም ጎመራ ላይ አስቸጋሪ ጊዜ ሲያጋጥም መውጣቱ ነውላቸው ጸሎት ችግር ውስጥ ገብተ ስለ ችግር ለእግዚአብሔር እየተናዘዝክ መጸለይ አይደለም ኦሬዲ ያቀዋል እግዚአብሔር ያጋጠመን ጉዳይ መልሰ ለእግዚአብሔር አትነግረው አይደለም ያጋጠመን ወደፊት ሊያጋጠመ የሚችለውን ጉዳይ ያቀዋል እግዚአብሔር ስለዚህ አውጣኝ ድረስልኝ ማራዛ ተካያ ዛሬ ነው የሆነ ሰው ይታየኛል የሆነ ሰው ይታየኛል ዛሬ ማታ እግዚአብሔር አምላክ ካለበት ነገር ውስጥ የሚያወጣው አውጣኝ ነው ማለት ያለብ እግዚኦ ነው ማለት ያለብ እግዚኦ ማረነ ክርስቶስ ነው ማለት ያለብ አረለኔ ሀገር እንደ ሀገር እኮ ግራ ስትጋባ ሀገሪቱ የሆነችው በእንትና ነው በከበደ ነው በሚስተር ኤክስ ነው ምናምን ማለት አይደለም ያለብ እንደ ሀገር ከገባንበት ችግር ሉጣ የሀገርን ጉዳይ ለምን ያንድ ሰው ታደርገዋል ለምን ታዲያ የቤተ ክርስቲያንን ችግር እንዴት ያንድ ነብይ ታደርገዋል የፓስተርን ችግር እንዴት ያንድ ፓስተር የቤተ ክርስቲያን ያንድ ፓስተር ችግር ለምን ታዲያ አውጣኝ ኢየሱስ ጌታ ነው ዛሬ መውጣት ይሆንልናል በራእይ ታቃላችሁ ማራባሳታ በራእይ የብዙ ሰዎች እግር ከሆነ ነገር ውስጥ ይወጣሉ ደግሞ የሚገርመው ነገር በራእይ ያየው የሚገርም የብረት ጫማ የሚመስል ነገር እግራቸው ላይ ሲገጠም አያለው እግዚአብሔር እንደዚህ ብሎ ተናገረኝ ብዙ ልጆቼን አለ ከገቡበት መከራ ውስጥ አወጣቸዋለሁ ከገቡበት ችግር ውስጥ አወጣቸዋለሁ ጌታ ኢየሱስ ሲነግራቸው ወደ ፈተና እንዳትገቡ አለና ትጉና ጸልዩ ለዛ ነው መጽሐፍ ቅዱስ ሲናገር ኢሳይያስ 43 ቁጥር 2 ላይ በውሃው ውስጥ ባለፍክ ጊዜ ይልና አያሰጥም በእሳት ውስጥም ባለፍክ ጊዜ አያቃጥልም እኔ እግዚአብሔር ካንተ ጋር ሆናለሁ ጉዳዩ አያሰጥምም አይደለም አያቃጥልም አይደለም ግራ አያጋባም አይደለም እጅም መስጠት በምን በጸሎት በጸሎት ለዛ ነው መጽሐፍ ቅዱስ ትንቢተ መጽሐፍ ቅዱሳችን ላይ ሲናገር ናሆም ላይ እንደዚህ ይላል እግዚአብሔር ይላል በማዕበልና በወጀብ ውስጥ መንገድ አለ ማራዛ ታካይ በምን አይነት ሁኔታ በማዕበል ደግሞ በወጀብ ውስጥ እግዚአብሔር ምን አለው መንገድ አለው በዛ መንገድ ውስጥ ምን ሲያሳልፍ ምን ሲያደርግ ጸልይ በቃ ጸልይ ኢየሱስ ጸልዩዋል ያጋጠመው እንደው ብትወድ እኮ አለ አይደለ አባቶይ ብትወድ እጅ ጽዋ ከኔ ምን ትበላለ ትለፋል ጫንቆታላ ሲጨንቅ ማልቀስ አይደለ እኔ ምን እንደማይታቃላችሁ የእግዚአብሔር እውቀት በኃይል የሚገለጥባቸው ሃያላን የሆኑ ሰራዊቶች ሃያላን የሆኑ የጸሎት ጉልበት ያላቸው ተወለቶች ሃያላን የሆኑ በትንሽም በትልቅም የማያለቅሱ እግዚአብሔር አምላክ በመድሪቱ ላይ የሚቀባቸው ዝም ብለው ለመከራ እጅ የማይሰጡ ለመከራ የማይንበረከኩ ለመከራ ግራ የማይጋቡ ከመከራ ግን አውጣኝ የሚሉ ትውልድ ይነሳል ይነሳል አንዳንድ ያጋጠመ ጉዳይ 10 ደቂቃ ብትንበረከክበት መፍትሄ ያገኛል ለምን ጌታ አልተናገረኝም ጌታ ተቃል ተናገረኝ ራሴን ነው ማጣፈው ምናም ቢለ መጨነቅ የለብም በቃ ራሴን ለምን ራስን ለምን ታጠፋል ለምን ብርን ታባክናለ ደሞ ለማታጠፈው በቃ መጸለይ አውጣኝ የገባውበት አዘቅታል የገባውበት ችግር አለ አሁን ብዙ ሰው ችግር ውስጥ ገብቶ አልገባውም ነው የሚል መከራ ውስጥ ገብቶ አልገባውም ስፔሻሊ አበሻ አያምንልህም ግደለው ከመያምንልህ በታሪክ አታል አራላጣው ነው የሚል ተቸግራል አራ አልቸገረኝ በፍጹም ብሎት እየራበው ረኔ ጠግቤን የበላሁት ይላል ጠግቤ ቸግሮኛል አይልህም የሆነ የማይመች ሁኔታ ውስጥ ገብቻለሁ አይልህም የማይመች ሁኔታ ገጥሞኛል አይልህም ለሰው ብቻ ለማለቱ እንዳይመስል እኮ የኛ ችግር ለእግዚአብሔር ራሱ አንልም እኮ አንልም ለዛ ነው ብዙ ሰው ከነ ችግሩ ከነ መከራው ከነ የሆነ ነገሩ እንደው ብታወሩት ራሱ ጥቂት ነገር ነው
ለእግዚአብሔር መናገር አይፈልግም መጸለይ አይፈልግም አውጣኝ ማለት አይፈልግም ስለዚህ በእግዚአብሔር ፊት መጸለይ ያለብን ስንጸልይ ከገባንበት ማንኛውም ነገር ውስጥ የእግዚአብሔር መንፈስ በጸሎት አማካኝነት ውጥት ያደርገናል አረ ኢየሱስ ጌታ ነው ድምጻችሁን ከፍ አድርጉና ጸሎት በሉ ሲ ድገሙና ጸሎት በሉ ከክፉ በሉ ማምለጫዬ ነው ጸሎት በሉ ከገባውበት መከራ በሉ መውጫዬ ነው በሉ ክርስቲያን ያለ ባጀት መኖር ይችላል ያለ ገንዘብ መኖር ይችላል ክርስቲያን ያለ ስራ መኖር ይችላል ያለ ጸሎት ግን መኖር አይችልም አይችልም ትሽላል ያለ ገንዘብ ማገልገል ትሽላል ያገለገልን ያለ ፖስታ ይቻላል ያለ ምንም ከህዝብ ሳትጠብቅ ገንዘብን ያፈሰስከ ማገልገል ትሽላል ያለ ጸሎት ግን አታገለግልም አይቻል ያለ ጸሎት ማገልገል ያለ ጸሎት መኖር ማለት የጦር ውጊያ ላይ ገብታችሁ ባዶ እጃችሁን ወክስ ታደርጉ ትትንጉራደር ማለት መሳሪያ ሳትይዝ አንዱ ጣላት ይቀልባል ወታደሩ ትድርና ሄዶ ይገርማቸዋል እዛ ጋር ይድምጽ እየሰማው ነው ወክ ያረገ ስልክ ያወራ ምናምን ነገር እንዴት ሆናችሁ ምናምን ይልላል እንዴ ትጥቁና ሟልቶ ነው የሚጠብቀው መተኮስ ካለበት ይተኩሳል መግደል ካለበት ይገላል መሮጥ ካለበት ይሮጣል አይዞ ጸሎትም እንደዛ ነው ያለ ጸሎት ክርስቲያን መንቀሳቀስ ከጀመረ በውትድርና ካምፕ ውስጥ ሆኖ ያለ መሳሪያ አንድ ወክ እንደማድረግ ከዛስ ይመጣና ችግር ማከራ ተስፋ ትቆርጣል ማምለክ ያስጠላል እኔ አንዳንዴ አንዳንድ ችግሮች ይገርመኛል ያንዳንድ ሰዎች ችግር እንዴት ሰው አይት አስቸገረኝ ቤት ውስጥ ሆኖ ብሎ እግዚአብሔርን ያማረረ ይሄ ችግር ይሆናል ምን ነው አሰግሮሻል ሳጣላችሁ እንዴ ጉንፋን ይዞኛል እኔ እግዚአብሔር ይፈታተነኛል እንዴ ምናምን እንዴት ትላለ ክርስቲያን ሆነ ጉንፋን ይዛላው ጸልይበት ጤነኛ ያረጋል ምን ነው አይት አስቸግሯል ልቀቅ በቃ በጣም ካስቸገረ ራሱ በጣም ካስቸገረ በቃ ጸልይበት እናንተ አይጦች አይጥ ስልትዛለኝ አንድ ወዳጄ ቤት የኛ ፓርትነር አለ በጣም ሞደው ወዳጄ አለ እና የሆነ ሰሞን ላይ አዲስ ቤት ሰርተው አዲሱ ቤት አይጥ ያስቸግራቸዋል በጣም ያስቸግራቸዋልና በቃ ተጨነቁ እናንተ ዝም ብላችሁ ጸልዩላችኋል ዝም ብላችሁ ጸልዩ አረ እኔ በቃ ፕሮፌት ግራ ገባና አንድ ቀን እነሱ ወዳጆቼ ስለሆኑ እነሱ ቤት ሄዳለሁ ለማደርና ለማደር ልክ ስቀመጥ ነብይ ማራናታ ገባ ተብለው መስሏቸው ይሁን አልገባኝ ይተረማመሱላል በጣም ጽድት ያለ ቤት ቁን ድድድድድድድድድድድድድ ደነገጥኩ ነው ራስ ቆምን በጌታ በኢየሱስም እናንተ አይጦች ከዚህ ቀን ጀምሮ ያው እግዚአብሔር መስክር የናንተ ቤት አይደለም ሰላቢ ይላካችሁ ጠንቋይ ይላካችሁ ቤት ቀይሩ በኢየሱስም ብዬ ጸለይኩ ከዛ ቀን ጀምሮ ይሄው አይጥ ገብቷል ኢየሱስ ጌታ በፈሶ በቃ እድሜ ልክን ታዲያ አይጥያልክ ታስቸግራለን ጸልይ እንደ ውጊያ ነው እርግብ ይወረወርብኛል ምናምን ትላለ እንዴ ዶሮ ምናምን በቃ ንጹህ ሆነ ብለው ክንክት ታርገ ጌታ መስክሬ ምርጥ ዶሮ ተሰርተ አሪፍ ነው እንደውም እኛ አንጾምም በዛ ላይ ከርተፍ በቃ አይተው ንቀው ነው ንቀው የሆነ ነገር ጣቅለለው ግቢ ውስጥ ሲያኖርት በጌታ በኢየሱስም ብለ አይተው ንቀመተው እድሜ ልክ ተወረወረብኝ ብለ ታስወረውራለ ሰው ቤት ያስመጣ እግር በዚህ ጋር የተወረወረ ይገርማል ድግምት እኮ ነው ይያልክ ሁለት አመት ሙሉ ሶስት አመት ድግምቱ ምናምን ይያልክ ትኖራለ እንዴ ቆሶ ያ ነገር ካጋጠመ ጸልይበት እንዳይወረወር እግዚአብሔር ያደርገዋል ማራዛ ታካ አሜን በሉሲ ይሄን ልበልና እንጸልይ ሁለተኛው ጸሎት ከችግር ብቻ ምንወጣበት አይደለም ጸሎት በበጎ ነገር የምንጸልይበትም ዓለማችን ነው በበጎ ነገር አሁን ብዙ ሰው የሆነ ነገር እንዲሆንለት ይጸልያል የሆነ ጉዳይ እንዲከናወንለት ይጸልያል በተሰጠው በጎ ነገር ግን አይጸልይም እሺ ትዳር በጎ ነገር አይደለ አይደለ ትዳር ከሰጠ እግዚአብሔር ሰጥቶኛል ብለ ጸሎት ማቆም የለብም ቀጥታ መጸለይ ነው ያለብህ ስለዚህ ትዳር አመሰግናል ስለዚህ ህይወቴ አመሰግናል ይሄንን ህይወቴን የሚያ የጠላት አሰራር የተመታው ምናም ብለ ነው continuously መጸለይ ያለብን ስለተሰጡን መልካም ነገሮች በእግዚአብሔር ፊት ለሚሰጡን እንኳን ስለተሰጡ ስለሆኑልን ስለተደረጉልን እግዚአብሔር መኪና ከገዛለ በቃ ገዝቶልኛል ብለ ጸሎት ማቆም የለብም ይሄን መኪናዬን በደምሻ ፈንኩት ሁለት መኪና መምጣት አለበትና ያልክ ነው መጸለይ ያለብን እሷ ላይማ ተጸልያላችሁ ፈገግ አላችሁ ወደ ከኔ ጋር ናችሁ ልጆች ከሰጡ በቃ እግዚአብሔር ልጅ ሰጥቶኛል ለምን መሰላችሁ ለዚህ ምሳሌ የሚሆነን ሐዋርያው ጳውሎስ ነው ሐዋርያው ጳውሎስ ሮሜ ምዕራፍ 15 ከቁጥር 32 ላይ ስትመለከቱ ቅዱሳን እንዲጸልዩለት ይለምናቸው ነበር እስቲ ሮሜን አውጣው ሮሜ ምዕራፍ 15 ቁጥር 32 በቅልብ እንዲቀበሉት የተሰበሰበ ነገር ነበር በጓድራጎት ለማድረግ ስለተደረገው ስጦታ ስለተዘጋጀው ነገር ሐዋርያው ጳውሎስ ስለዚህ ጉዳይ ጸልዩልኝ ይላቸው ብር ይዘ እንዴት ነው ጸልዩልኝ የምትለው ይባላል በረከት ይዘ እንዴት ጸልዩልኝ ትላለ ይባላል ሮሜ 15 ቁጥር 32 ምን ይላል
በእግዚአብሔር ፍቃድ በእግዚአብሔር ፍቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ ከእናንተ ጋር ምን እንድል እንዳርፍ በይሁዳ ካሉት በይሁዳ ካሉት ከማይታዘዙ አንድ ዘንድ ለኢየሩሳሌም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩ ምን እንዲሆን ቅዱሳንን ደስ የሚያሰኝ በኢየሩሳሌም ላሉ ለነሱ የሚደረግ ስጦታ አለ የሚደረግላቸው ጉዳይ አለ ሶ በዛ ጉዳይ ላይ እነሱን ምን ይል ዘንድ ደስ ያሰኝ ዘንድ በመሰረቱ መስጠት መቻለ ራሱ የሚያስደስት ጉዳይ ማድረግ መቻለ ራሱ የሚያስደስት ጉዳይ ግን በበጎ ነገሮቻችን ላይ መጸለይ ያለብን በበጎ ጉዳዩ ላይ ነው ጳውሎስ እነሱን ደስ ያሰኛቸው ዘንድ ለነሱ የተዘጋጀላቸው ነገር አለ እነሱ ጋር ፕሮግራም አለኝ ስለዚህ ምን በሉልኝ ጸልዩልኝ በበጎ ነገርም ይጸለያል ወገኖቼ በበጎ በተደረገ መልካም ነገርም ይጸለያል በተሰጠ ስጦታም ይጸለያል ይጸልያል ስለተሰጠ ሰዎችም ይጸልያል እግዚአብሔር ሰዋስነስቶልኛል ብለ መቀመጥ የለብም ኢየሱስ ያደነ ወደዚህ ከመግባቴ በፊት ቢሮ ገብቼ ጸልይ ነበር እና አንድ ይሄንን እግዚአብሔርን ሐሳብ ጸሎት በውስጤ ሲብላላ እግዚአብሔር የሰጠኝን ሰዎች ስማቸውን እየጠቀስኩኝ መጸለይ ጀመረ እንትናን በዚህ ሲዝን አግኝቼው ነበር እንትና በዚህ ሲዝን ላይ ነበር ከጎኔ ነበረው እንትና ለምኝኔ ሰጠኝ እንትና ዘር እንዲዘራ ያደረኩ አንተ ነህ አረ ኢየሱስ ያደነ ታደረኩ አንተ እሱን ሰተኛል አመሰግናለሁ ለሱ ጸልይለታለሁ ብዬ እጸልይ ነበር ወደዚህ ጋር አያችሁ ጸሎት አድርግልኝ ይሳካልኝ አሁን ወደ እግዚአብሔር ቤት እንኳን ስትመጡ የእግዚአብሔር ሰዎች እንዲጸልዩላችሁ ብቻ ተጠብቁ ጸልዩላችሁ ለምን ትንቢት ብቻ ተፈልጋላችሁ ለምን ጸሎት ብቻ ተፈልጋላችሁ ጸልዩልን ያለ እግዚአብሔር ይወላችሁ ያለ ጸሎት ምንም ማድረግ አንችል ቅዱሳን ለእግዚአብሔር ሰዎች የማይጸልዩ ከሆነ ለአገልጋዮች የማይጸልዩ ከሆነ ምንም ማምጣት አይችሉ የቅዱሳን ጸሎት ደግሞ ልክ እንደ ደጀን ነው የጦር ደጀን አይታችኋል ከጀርባ ነው ያለው ደጀኑ ምን ይሰራል ውሃ ያቀብላል ስንቅ ያቀብላል አይደለ ወታደሩን ይንከባከባል አይደለ ይደግፋል ህዝቡ አይታችኋል ወታደሩን ሲናገሩ ህዝቡ ደጀን አልሆነንም ይላል ስለዚህ ጦርነቱን ለቀን ወጣን ይላል አረዱንም ይላል ደጀን ለወታደር በጣም አስፈላጊ ነው ስንቁ ከሌለ ውሃው ከሌለ ወታደር የለም ይጠመዋል ይሞታል አይዋጋልም አየ ህዝብ ነው አፕሪሼት የሚያደርጋቸው የሚያበረታታቸው ለእግዚአብሔር ሰዎችም ለእግዚአብሔር ሰዎችም ለቅዱሳንም ለወዳጆቻችን ጸሎት እናንተ ስትጸልዩ ከጀርባችን ደጀን ይሆነናል ማራዛታካ የሆነ የታሰበ እቅድ ካለ አየር ላይ መመታት ይጀምራል የሆነ የተገዳደረ ነገር ካለ መመታት ይጀምራል አረ ኢየሱስ ያድናል ከጀርባ ጸሎት በበጎ ጉዳይ በተሰጡን ስጦታዎች ላይ በተደረገልን መልካም ነገር ላይ ባለንበት ህይወት ላይ አንዳንድ ሰው ልክ ጸሎት የሚጀምረው መከራው ሲገባ ነው 40 ቀን ጾም ጸሎት ገብቻለሁ ይላል ጥሩ ነው ያልገባ ቀንም መጸለይ ጥሩ ነው አንድ ወዳጅ ነበርኝ ልክ በህይወቱ ላይ ችግር ሲመጣ ነብይ ባክ ጾም ጸሎት ገብቻለሁ ይለኛል ስንቀን 40 ቀን ጸለይኩ ይላል ጸልዮ ሲወጣ ይባስ ችግሩ ችግር ሆኖበት ይወጣል የጸለይበት ጉዳይ ሁሌ ሳይተሰጠን መልካም ነገር መጸለይ ስላለንበት ወደፊት ሊያጋጥመን ስለሚችል ጉዳይ መጸለይ ያለንበት ህይወት በጣም የተመቻቸ ነው አዎ ስለተመቻቸው ህይወት መጸለይ ኢየሱስ ጌታ ነው ጸሎት በሉ እስኪ በበጎ ነገርም ላይ በሉ መጸለይ ነው በሉ በተመቻቸልን ነገርም ላይ በሉ መጸለይ ነው በሉ ኢየሱስ ጌታ ነው እሺ ድጋሙ ዘልያል ዮናስ እሺ በእግዚአብሔር ፍቃድ በደስታ ወደ እናንተ መጥቼ ከእናንተ ጋር እንዳርፍ በይሁዳ ካሉ ከማይታዘዙ እድን ዘንድ ለኢየሩሳሌምም ያለኝ አገልግሎቴ ቅዱሳንን ደስ የሚያሰኝ ይሆን ዘንድ ጸልዩልኝ በይሁዳ ካሉ ለእግዚአብሔርም ከማይታዘዙ ምንል ዘንድ እድን ዘንድ ደግሞም ለነሱ በሚኖረኝ አገልግሎት እነሱ ምን ይል ዘንድ ደስ ያሰኝ ዘንድ አያ አንዳንዴ ዝም ብለ አገልግሎቱ እንዲ ነው እንዲያ ነው ብለ ከመንቀፍ አገልግሎቱ ላይ እግዚአብሔር እንዲጨመርበት እግዚአብሔር እንዲረዳው መጸለይ አይደል እንዴ እንትኑን እንደዚህ እንትን ብሎ እንትን ተናግሮ ዩቲዩብ ላይ እንዲ ተቆርጦ ተቆራርጦ ብለ የተቆራረጠ ሐሳብ ይዘ ቸርች ከመትመጣ ነብይ ማራናታ ነብይ ከሌን አፖስትል እንትናን ዘማሪ እንትናን እግዚአብሔር ወይ እርዳው አይደል አግዘው ጳውሎስ እንደዛ ነው የሚለው በሰላም ይደርስ ዘንድ አለ ከነሱም ጥሩ ፊድባክ አገኝ ዘንድ ማለት ሰጥቻቸው እንዳይነክሱኝ አድርግላቸው ግራ እንዳያጋቡኝ
دمو بيودا بالو بتأم تانكو لينوتش يا عقل غلوتين ودكات ميفلقو سووي سلالو كنسوم دكمو من الزن التبقى زن ببقو نعكر لاي مسألة الله باجو إخيار بسات أشو يخيار سووي إخيار بازك أجلل أشو سفرة مسألة الله باجو إخيار بسات أشو كونجي كونجي يلجوش لاي إنترناشيونال سكول سلاس قبض أرلم لجيم متول أرلم إنترناشيونال سكول سلا قبض أرلم أيا فان تانكيو سلا له أرلم أيا فان تانكيو يكيني أعبري راسو إلا بركار ساو ميارعات أنتم مسألة الله سلوت ساو يا درجان إني أنا ما باتو تشجن ميس أليولن سلوت من أين توني تاوستونا يتم تشجن أعروستم هون يتم تشج يبك يتدلات دلنا أعروستم هون يتألو تشجن ملساقين تو يسوس كيتان عند نبي لاند وداجو ألي يلوان نا وداجو دمو كتمالي بتام ينات تهزي كتمالي ينات تابتام لونا ألي كفيلا في تشجرا الله وسيلو نبيو بمنفس عيتونو ميلو من باكي تشجر رينيا كتشجر بلا يكونو ألفنا اللالو بلا عبتو مال كتشجر بلا ينني قد الله مني بمنفس عيتشينو قنس ألي كفيلا في تشجرا الله ما كارا اللالو أي شجر اللو نياو عندان نسو برسي چبت عالمني چبت أسلامي مسلو برما چبت كن عالمي ما چبت عرل أمين نو يسوسن ما چبتن عالمين ما چبتن سألوت ميازن وعالمين ميازن فمدر الله تسوني فتروا سووش تللك برية الله جوار الله تللك يسألوت يوتي الله جوار الله هذا كالتات عندك أن يالا السبو يساب تسرتو بيل منامن يقبر إدا عالب تبلو مطالت يمتري أوركات تكسس سربيت قب سربيت سي قبا نبيو وقادن يو وداجو سلنا برا لتأيكو እስርቤት ሄደ በሳምንቱ ምናም ለአገልግሎት ሄላ ስፍራ ነበር አንድ ሳምንት ካለፈ በኋላ እስርቤት ሄደና እንዴት ነ ደና ነው ያለው ደና ነኝ ሲያዩ ፊቱ ክስል ብሏል ከስቷል ያ ድንቡሽብሽ የሆነ ሰውዬ በቃ የለምል ምን ሆነ ነው ስለው አይ እስርቤት ከገባው ጨምሮ አለ ሰባተኛ ቀኔ ነኝ ቀኔ ነው ጾም ጸሎት ላይ ነኝ ያለውታል ስንተኛ ሰባተኛ ከገባው ጂዘ ጀምሮ ምን እየጾምኩ እየጸለይኩ ነው አያችሁ አንዳንድ ጊዜ በደጉ ቀን አለመጸለይ በክፉ ቀን ዋጋ ያስከፍለናል ወደዳችሁም ጠላችሁ ደስተኛ የሆናችሁ ጊዜ መጸልዩ ጸሎት ነው በክፉ ቀን ስንቅ ይሆናል ስንቅ ይሆናል ስንቅ አሁን በአገልግሎት አገልጋዮችን አይታችኋል አምስት አመት ጸልያለሁ የሆነ ሲዝን ላይ እንዲሆኛል ይላል አሁን በአገልግሎት ቢዚ ሊሆኑ ይችላሉ አኖይንቲንጉ ግን ይሰራባቸዋል ያ ዘመን ላይ ያከማቹት የጸሎት ህይወት ነው አሁን ላይ እየሰራባቸዋል አክቲቭ ነው ብዙ ቦታ ሊጋበዝ ሊዘምር ሊያገለግል ሊሰብክ ይችላል የሆነ ሲዝን ላይ ግን ጸሎት ቁጭ ብሎ በእግዚአብሔር ፊት እግዚአብሔር በቃ ጸልዩዋል ዝም ብሎ አኖይንቲንግ አልተገለጠበትም በልቷል የሆነ ሲዝን ላይ ከዛስ አሁን መጸለይ በማይችልበት ሲዝን ላይ ስንቁ ነው ኢየሱስ ጌታ አረ ኢየሱስ ጌታ አረ ኢየሱስ ያድናል ዝም ብለን ማይክም የጨበጠ እንዳይመስላችሁ በዚህ አጋጣሚ ወጣትንም ስለሆነን ዝም ብለን እንትን ምን እንዳይመስላችሁ በዚህ ሲዝን ላይ ያለው የእግዚአብሔር ሰዎች ያንግ ቢሆኑ ምናምን ነገር በጣም የጸሎት ላይፍ የነበራቸው ባክግራውንዳቸው በጣም አሳውሳለሁ ለአራት አመት ያክል ከጧት ከማለዳ አንድ ሰዓት ጀምሬ እስከ 9 ሰዓት ፀሐይ አለኝ ለአራት አመት ያክል እጸልያለሁ ለኔ ጧት ከ9 ሰዓት በኋላ እስከ 9 ሰዓት ያክል በእግዚአብሔር ፊት ቀን በቀን ሰኞ ማክሰኞ ሮብ ሐሙስ አርብ ቀባኝ እግዚአብሔር ሆይ ግለጠኝ እግዚአብሔር ሆይ በቃ በኔ ላይ ያለ አላማ ይፈጸም እግዚአብሔር ሆይ ይያልኩ ይጸልይልኝ የሆነ ሲዝን ላይ በአገልግሎት መጨናነቅ እንኳን መጸለይ የከበደኝ ታይም ከሆነ በዛ ዘመን ላይ የጸለይኩ ጸሎት ነው ስንቅ ይሆነኝ አባባ ስለው ከተፍል አረ ኢየሱስ ጌታ ነው አረ ኢየሱስ ያድናል አረ ኢየሱስ ያድናል ቢዚ ከመሆናችሁ በፊት ጸልዩ ደስተኛ በሆናችሁ ሰዓት ላይ በመልካም ጊዜ ጸልዩ በጣም አብታም ከሆናችሁ ቢዚ ልትሆኑ በጣም ልትችሉ ስለምትችሉ በደንብ ዳህ የነበራችሁ ሰዓትም ጸልዩ አሜን ነው ኢየሱስ ጌታ ነው ይሄን ልበልና እንጸልያለን ለመጸለይ መጸለይ ያለብን ለመጸለይ መጸለይ ያለብን ምን ለማድረግ ለመጸለይ መጸለይ ያለብን እግዚአብሔር ሆይ የጸሎት ጉልበት ይኑረኝ በፊት መንበርከክ ፈልጋለሁ ምክንያቱም ያለ መንፈስ ቅዱስ እርዳታ ያለ እግዚአብሔር አጋዥነት
ማንንም ሰው ተንበርክኮ መጸለይ አይችልም። ሰውን የሚያጸልየው የመንፈስ ቅዱስ ረድኤት ብቻ ነው። እምስራች አለ። እኔ ስለ ጸሎት ይሰበካል ይጸልያል ማለት እኔ ግን መጸለይ አልችልም ለምትሉ ሰዎች ለመጸለይ ጸልዩ። ናዝሬት አንዶ ዳጃችን መጸለይ ይፈልጋል መጸለይ አቃተው መጸለይ ይፈልጋል አቃተው መጣ። እኔ መጸለይ ይፈልጋለሁ ግን አልጸልይም ማለት በቃ መጸለይ በእግዚአብሔር ይፈልጋለሁ ግን አልጸልይም ማለት እና በጣም አንድ ዋይዝ ወዳጃችን ነበር ስም አለው ተንበርከክና አለው እ ለመጸለይ ጸልይ አለው እህ ምን ማለት ነው ሲለው ተንበርከክና እግዚአብሔር ወይኔ መጸለይ ይፈልጋለሁ የጸሎት ህይወት እንዲኖረኝ ይፈልጋለሁ በፊት መሆን ይፈልጋለሁ በለዋል። እሺ አለና እንግዲህ መጸለይ የማይችልስ የሚያስቸግረው ሰው ነው ተንበርከከ እግዚአብሔር ወይኔ ደካማ ነኝ መጸለይ አልችልም ግን በፊት መጸለይ ይፈልጋለሁ እግዚአብሔር ወይ ምናምን ሲል ከሆነ ሰዓት በኋላ መንፈስ ቅዱስ ነክቶት ለሆኑ ሰዓታቶች ያክል ተንበርክቆ ነው ራሱን ያገኘ። ለመጸለይም ጸልዩ። መጸለይ አንዳንዴ ምን እንደሚያጋጥመኝ ታውቃላችሁ? የጌታ መንፈስ ለዋለው መጸለይ እንድችል እግዚአብሔር አድርገኝ ይለዋል። ለመጸለይ ራሱ ጸልያለሁ መንበርከክ እንድችል። ኢየሱስ ጌታ ነው። አየ ለማገልገል አማገልገል ስለምችል አይደለም ለማገልገል ስታስብ ለአገልግሎት ራሱ መጸለይ አለብህ። ለቢዝነስ መጸለይ አለብህ ለመግባት መውጣት መጸለይ አለብህ ስላለው ሁኔታ መጸለይ አለብህ። ኢየሱስ ለዘላለም ያድናል። ይኸውላችሁ ሰይጣን ሊቀማን የማይችለው ሰዎች ከእጃችን ላይ ነጥቀው ሊወስዱ የማይችሉት ብዙ ነገር ሊወስዱ ይችላሉ እንደፈለጉ ሊያደርጉ ይችላሉ ከእጃችን ላይ ሊወጣ የማይችል አንድ አቶሚክ ቦምብ የሆነ አቅም አለኛ ጋር እሱም ደግሞ ጸሎት ይባላል። ጸሎት የማይናገረውን ነገር ያናገረዋል የሌለን ነገር ይጠራዋል ባዶን ነገር በሙላት ይገልጠዋል። ጸሎት ካለመኖር ወደ መኖር ያመጣል። ጸሎት በሽተኛን ይፈውሳል። ጸሎት የሞተን ያስነሳል። ለዛ ነው ቆሮንቶስ ላይ ሲናገር መጋደላችን ይልና ከስጋና ከደም ጋር አይደለም። እንደውም ሲናገር ምን ይላል የሚታይ ራሱ ምሽግን ያፈርሳል ብሎ ራሱ እኮ ይናገራል። ማዳካታ ፓራቦሳ ክላሽ ካለው ሰው ይልቅ ጸሎት ያለው ሰው እጅግ ብርቱ ነው። ክላሽ ይዘ መተኮስ ልትችል ትችላል ጸሎት ይዘ እንዳትተኩስ ነው እጁ ላይ ሽባም ያረግበት። አረ ኢየሱስ ጌታ ነው። የሆነ ገንዘብ ይዘ ልትከስር ትችላል ኖሮ ልታጣ ትችላል በፍጹም ከጅ ሊወሰድ የማይችል እስከ ሽበት እስከ ሽምሽክልና አብሮ ሊቀጥል የሚችል ሰው ሲከዳ ላይከዳ የሚችል ሰው ሲበተን የማይበተን ነገር ሲዘጋ የማይዘጋ አንድ ትልቅ መሳሪያ አለን ዛሬ ማታ እናውጅበታለን አንድ ትልቅ ሀብት አለን እሱም ደግሞ ጸሎት ይባላል። ራባሳ ታካይ ሰይጣን የማይወስደው ቅርጻችን ሰዎች የማይወስዱት ይቀበሉ አይቀበሉ ጉዳይ አይደለም። አንተ ዝም ብለህ ጸልይ ያኔ እግዚአብሔር ይነሳልሃል ሰማይና ምድርን አናውጦ ያኔ እግዚአብሔር በአንተ ህይወት ላይ መገለጥ ይጀምራል። እሱ የጸሎት ህይወት አለኝ በሉ ድጋሙና የጸሎት ህይወት አለኝ በሉ ከገባንበት ያወጣናል። በበጎና በመልካም ነገሮች ላይ እንድንጸልይ ያደርገናል ያደርገናል። ሁሌ አግሮምራሜ አትቱ ሁሌ እግዚአብሔርን አሰልሻቱ በቃ ባለችው ጤንነት ካለ በቃ ስለ ጤንነት ያመሰግናለሁ ወርሺፕ ማድረግ ስለቻልኩኝ እግዚአብሔርን አመሰግናለሁ ኢየሱስ ጌታ ነው። ማምለክ ስለቻልኩ ወክ ያደረኩኝ ቸርች መሄድ ስለቻልኩ ሁሌ መኪና አልገዛልኝም በያላለክስም ምን የመሰለ ግር አለኝ ኢየሱስ ጌታ ነው። እ መዝሙርን ይያፋጨው ወክ ያረክ ወደ ቸርች ተመጣለ በቃ አለቀ። አየ ባለ ነገር ላይ ታመሰግናለህ ኢየሱስ ለዘላለም ያድናል።